ሰላም እንደምን አላችሁ ጓደኞቼ። እንደተለመደው ዛሬ ገራሚ ገራሚ የሆኑ አፕሊኬሽኖችን ይዤላችሁ መጥቻለሁ። የዛሬዎቹ አፕሊኬሽኖች ደግሞ አጠቃቀማቸው ቀለል ያለ ግን ያው አሪፍ አሪፍ ጥቅም ያላቸው ናቸው እና አሪፍ የ2018 አፕዴት የተደረጉ አፕሊኬሽኖች ናቸው። አፕሊኬሽኖቹን ዳውንሎድ ለማድረግ ከፈለጋችሁ ከቪዲዮ ስር ላይ ሊንኩን አስቀምጥላችኋለሁ። ከዛ ውስጥ ዳውንሎድ ማድረግ ትችላላችሁ ማለት ነው። ለዚህ ቻናል አዲስ ሆናችሁ ካላችሁ ወይም ቪዲዮ በአጋጣሚ ያያችሁ ካላችሁ እዚህ ዩቱብ ላይ ከገባችሁ በኋላ ባዶ ቦታ ላይ ረሻድ አፕ ብላችሁ ሰርች በማድረግ ሰብስክራይብ ማድረግ ትችላላችሁ ማለት ነው። ይህ እዚህ ጋር ይህ ቻናል የኔ ቻናል ነው። እሱን አንዴ ትነኩታላችሁ። ከዛ እዚህ ጋር በቀኝ ምልክት ከመጣላችሁ ሰብስክራይብ አላደረጋችሁ ማለት ነው። እሱን አንዴ ትነኩታላችሁ። በመቀጠል የተለያዩ ቪዲዮዎች የመሰራችሁ ቪዲዮዎች በኖቲፊኬሽን ትሉ እንደርሳችሁ ከፈልጋችሁ እዚህ ጋር የደወል ምልክቱን አንዴ ትነካታላችሁ ማለት ነው። ከዛ ወደ ኋላ ትመለሳላችሁ። እዚህ ጋር ኤክስ ብራውስ የሚል አፕሊኬሽን አለ እና አፕሊኬሽኑን ጥቅም በጣም ፋስት የሆነ ኢንተርኔት ፌስቡክ ምናምን ዩቱብ ለማየት ከፈለጋችሁ በጣም ቀለል ያለ አፕሊኬሽን ነው። ፈጣን ነው። በዛ ላይ እሱን ዳውንሎድ አድርጋችሁ ጨርሶ ኦፕን ትሉታላችሁ አፕሊኬሽኑ። ልክ አፕሊኬሽን ዳውንሎድ አድርጋችሁ ጨርሶ ኦፕን ስትሉት እንደዚህ ይመጣላችኋል። ከዛም ለምሳሌ አሁን እዚህ ጋር ፌስቡክ ይታያችኋል እንደዚህ። እሱን አንዴ ትነኩታላችሁ ፌስቡክ መጠቀም ከፈለጋችሁ ማለት ነው። ያው እንደምታዩ ከላይ ፍጥነቱ እያያችሁ ነው። ያው እዚህ ጋር እንደምታዩት ዘጋቱ እንደዚህ እያደረጋችሁ መጠቀም ስላላችሁ ማለት ነው። ባይ ዘ ወይ በዚሁ አጋጣሚ ፌስቡክ ላይ ፔጅ አለ፣ ረሻድ አፕ ብላችሁ ሰርች ካረጋችሁ ታገኙላችሁ። እዛ ውስጥም ፎሎ ማድረግ ስላላችሁ ማለት ነው። እና አሁን ከዚህ ደግሞ ለመውጣት ወደት ሜዳ ጠበቃችሁ፣ ወደዚህ እንደዚህ ወደ ጎን እንደዚህ ወደዚህ ያቸው እንደምታዩት ወደዚህ ታሽራቷላችሁ ማለት ነው። አንዴ ወደዚህ ጎተት ስታደርጉት ወደ እጅ ይወጣል ማለት ነው እንደምታዩት። ከዛ ለመመለስ ደግሞ ወደ መጀመሪያ ቦታ ለመመለስ ደግሞ እንደዚህ ተመልሳችሁ ወደዚህ ታሽራቷላችሁ ማለት ነው። እዛ ፌስቡክ ላይ መለስላችኋል ማለት ነው። እና አሁን ደግሞ ዩቱብ ላይ ለመጠቀም ከፈለጋችሁ ደግሞ ዩቱብ እንደዛው ትነኩታላችሁ፣ ትዊተር ላይም እንደዛው። እዚህ ጋር ደግሞ አፖችም መጨመር ስላላችሁ ማለት ነው፣ እዛው ላይ በዌብሳይት መጨመር ስላላችሁ ማለት ነው። ለመጨመር ደግሞ ከፈለጋችሁ እቺ የመደመር ምልክቷን አንዴ ትነኳታላችሁ። ከዛ እዚህ ላይ ዌብሳይቶችን ትጽፋላችሁ ማለት ነው። አሁን እዚህ ጋር ጉግል ላይ እሱን ታጠፉትና ሌላ ትጽፋላችሁ። እዚህ ጋር ደግሞ ቱታሪያል የሚላለ እሱ ላይም ስሙን ትጽፉታላችሁ ማለት ነው። ከዛ በኋላ አድሚ ለውን ትነኩታላችሁ ማለት ነው። እዚህ ጋር እንደምታዩት አድሚ ለውን ስትነኩት ዌብሳይቱ ይመጣላችኋል ማለት ነው። አድሚ ለውን ስትነኩት እና አሁንም ወደ አለት መለሳችሁ እንደዚህ አሁን አንሽራታችሁ ወደ አለት መለሳላችሁ ማለት ነው። ዩቱብ ደግሞ ከፈለጋችሁ በጣም ፈጣን አፕሊኬሽኑ ያው ሪከርድም ስለማድረግ ያው በዛ ቢዚ ላይ እንጂ ፈጣን አፕሊኬሽን መጠቀም ስላላችሁ ማለት ነው። አያችሁ ዩቱብ እንደምታዩት በአንድ ከፈተ ማለት ነው። ከዛ እንደዚህ ያደርጋችሁ አፕሊኬሽኖችን እንትን ማድረግ ስላላችሁ ማለት ነው። እንደዚህ አድርጋችሁ መጠቀም ስላላችሁ ማለት ነው። አሁን ደግሞ ወደዚህ እቺ ቦታ ላይ እዚህ ከስር ያለችዋ እዚህ ባለ ቦታ ላይ እቺ አንድ ምልክቷን አንድ እሷን አንድ ተነኳታላችሁ። ከዚህ ሌላ ገጽ ደግሞ መጨመር ከፈለጋችሁ ይሄ አሁን ለምሳሌ አንዱ ገጽ ላይ ፌስቡክ የተጠቀማችሁ አንደኛው ላይ ሌላ ገጽ ደግሞ አንድ ነገር መጠቀም ከፈለጋችሁ የመደመር ምልክቷን ተነኳታላችሁ። ካልሆነ ደግሞ ማስፋት ከፈለጋችሁ ይሄ የማስፋት ምልክቱን ተነኳታላችሁ ማለት ነው። የመደመር ምልክቱን አንድ ተነኩት ሌላ አዲስ ገጽ ይሰጣችኋል ማለት ነው። ያው እንደምታዩ እዚህ ሁለት ገጽ አሰጣኝ ማለት ነው። ከዛ አንዱ እንዲህ የነካችሁ መጠቀም ስላላችሁ ማለት ነው። አሁን ደግሞ እዚህ ጋር ሰንጠረዥ ሶስት ዳሽ ዳሽ ምልክቷን አንዴ ትነኳታላችሁ። እሷን አንዴ ስትነኳት እዚህ ጋር ብራይቱን ለመቀነስ ምናምን ከፈለጋችሁ እሷን ቦታ አንዴ ትነኳታላችሁ። ብራይቱ ማለት ነው ላይቱን ለመቀያየር ምናምን ከፈለጋችሁ ለመቀነስ ከፈለጋችሁ እንደዚህ ያደርጋችሁ እንትን ማድረግ ስላላችሁ ማለት ነው። ያው እንደምታዩት እንደዚህ ያደርጋችሁ መጨመር ስላላችሁ ማለት ነው። አሽ በዛው ከለሩን ትቀይሩታላችሁ ማለት ነው። ይቅርታ አሁንም እዛው ትመልሳላችሁ። ከዛ እሱን አንዴ ትነኩታላችሁ ማለት ነው ራሱን። ከዛ ያው እንደዚህ መጠቀም ትችላላችሁ ማለት ነው። ዳውንሎድ ማድረግ ትችላላችሁ። ያው እንደምታዩት ብዙ ጥቅም አለው። ያው ሲዲ ካርድ አለ እዚሁ ላይ አፕሊኬሽን ወደ ጎን ምናምን ማድረግ ከፈለጋችሁ ማድረግ ትችላላችሁ እዚሁ ላይ። ያው ከሳት ጥረ ስለሆኑ ልነሳችሁ አልችልም ለዛ ነው። እና ቀጣይ ወደ ሌላ አፕሊኬሽን እንሄዳለን። አንዱ ቀጣይ የምንሄደው አፕሊኬሽን ወደ እዚህኛው አፕሊኬሽን ላይ ነው። ፍላይቲንግ ሾርት ከት ይችላል። በጣም አሪፍ አፕሊኬሽን ነው። አፕሊኬሽን ዳውንሎድ ጋር ሲጨርሱ ኦፕን ትሉታላችሁ። አፕሊኬሽኑን ለማውረድ እንደነገርኳችሁ ዲስክሪፕሽን ስር ከቪዲዮ ከስር ላይ አስቀምጥላችኋለሁ። በጣም ቀለል ቀለል ያሉ ግን ጥቅማቸው አሪፍ አሪፍ የሆኑ አፕሊኬሽን ናቸው። ልክ አፕሊኬሽኑ ስገባ ያው እንደዚህ ይመጣላችኋል። ከዛ እንደዚህ ሲመጣላችሁ የምትፈልጉትን አፕ እንደዚህ የመረጫችሁ አንዴ ብቻ መንካት ነው የሚጠበቀው ከእናንተ ማለት ነው።
ልክ አሁን ለምሳሌ እዚህ ጋር ክሮምን መረቁ፣ እዚህ ጋር አሁን አፖርሽን ስትመርጡ እነዚህ ከመረጣችሁ አንዳንድ የምትፈልጉትን አፕሊኬሽን አንዴ ትነካላችሁ ማለት ነው። ከዛ እንዲህ የመረጣችሁ የምትፈልጉትን አፕሊኬሽን ለምሳሌ ዲዩ ሪከርድን እሱን አንዴ መርጠዋለሁ። እዚህ ጋር ክሊፕቦርድ አርቲክል እሱን አንዴ። ከዛ እንዲህ እየመረጣችሁ አፕሊኬሽኖቹን እየነካችሁ እንትን ትላላችሁ ማለት ነው። አሁን ለምሳሌ እዚህ ጋር ፌስቡክንም ጋለሪንም ይህንም ጋለሪ ጂሜልንም ሺንንም ከዛ እንዲህ ከመረጣችሁ በኋላ በማል ትወጣላችሁ ማለት ነው። ከዛ እንዲህ ከወጣችሁ በኋላ እንዲህ አሁን ዝም ብላችሁ ትይዛላችሁ አፕሊኬሽኑን። ኦኬ ይቅርታ፣ እዚህ ጋር የመረጣችሁን አፕሊኬሽን ዝም ብላችሁ ትይዙት እንደዚህ እየመጣችሁ እዚህ ጋር ቦታ እንደዚህ ትሰጡታላችሁ ማለት ነው። ከዛ ባዶ ቦታ ላይ እንደዚህ ትነካላችሁ ማለት ነው። ከዛ እንደዚህ እየመረጣችሁ አፕሊኬሽን እንደዚህ ትይዙታላችሁ። ከዛ እንደዚህ እየመረጣችሁ እየመጣችሁ እዚህ ጋር ቦታ ትሰጡታላችሁ ማለት ነው ከእናንተ ላይ። እሺ እየመጣችሁ ታስቀምጣላችሁ እናንተ በምትፈልጉት ቦታ ማስቀመጥ ስላላችሁ ማለት ነው። ከዛ እንዲህ እየመጣችሁ ያስቀምጣችሁ መጠቀም ስላላችሁ ማለት ነው። ለምሳሌ እዚህ ጋርም ካላይም ትችላላችሁ። እዚህ ምን ጋር ልክ ከዛ እንደዚህ ቦታውን አስተካክላችሁ ከሰጣችሁ በኋላ እንደዚህ ያደርጋችሁ ቦታ እንደዚህ ትሰጡታላችሁ ማለት ነው። ከዛ እንደዚህ እየመረጣችሁ ማንኛውም አፕሊኬሽኖች ማለት ነው ውስጥ ያሉትን እናንተ ጋሉትን እንደዚህ እየመጣችሁ እንደዚህ ከመጣላችሁ ኤክስ ካርጋችሁ ከዚህ ቦታ እንዲጠፋ ነው ማለት ነው። እና እንደዚህ ቦታ ትሰጡታላችሁ ማለት ነው። አስተካክላችሁ እንደዚህ ዳርላስ እንደዚህ አስተካክላችሁ ትሰጡታላችሁ ማለት ነው። እንደዚህ አስተካክላችሁ ከሰጣችሁ በኋላ አሁን ለምሳሌ ይሁን ወይ ኢንተርኔት መጠቀም ፈለኩ ፌስቡክ መጠቀም ነው አሁን ከፈለኩ ፌስቡክ ላይ ገባለሁ እዚሁ ላይ ያለ አሁን ለምሳሌ ፌስቡክ ላይ እዚሁ ላይ አሁን ፌስቡክን እየተጠቀምኩ እዚሁ ላይ እየተጠቀምኩኝ እንዴት እነዚህን አፕሊኬሽኖች መጠቀም ይችላል? አሁን ለምሳሌ ዳታ ስለሌለው እዚህ ጋር ያልጠፋም እና እነዚህን አፕሊኬሽኖች አሁን ለምሳሌ እንደምታዩት እዚህ ጋር እነዚህን አፕሊኬሽኖች እዚሁ ላይ ያለ ማለት ነው። አሁን ለምሳሌ ከዛው ሳትወጡ እነዚህን አፕሊኬሽን አሁን ለምሳሌ ይህን አንዱ የምነካው ቀጥታ ይከፍታል ማለት ነው። እዛው ላይ ወርታ በመሀለኛው በሆም ፔጅ ሳልወጣ እዚሁ ላይ አንደኛው ነግታችሁ መጠቀም ስላላችሁ ማለት ነው። ወይም ደግሞ እዚህ ጋር ጋለሪ ነግቼ ደግሞ ወደ ጋለሪ ገብቼ መጠቀም ስላለው ማለት ነው። በጣም አሪፍ አፕሊኬሽን ነው ከምር። በጣም ተጠቀሙት፣ ምን ብትጠቀሙበት ነው አይከፋም። አሪፍ አፕሊኬሽን ነው እና እንደዚህ እያደረጋችሁ መጠቀም ስላላችሁ ማለት ነው። እና አፕሊኬሽኖቹን እንደዚህ እያደረጋችሁ በተርታ እንዳሳያችሁ እዚህ ጋር መደርደር ስላላችሁ ማለት በድርድር ማስቀመጥ ስላላችሁ ማለት ነው። እንዲህ መጣችሁ አሁን መስቀል ስላላችሁ ማለት ነው። ከዛ እንደዚህ በስትሪክ ካስቀመጣችሁ በኋላ በቃ እናንተ ፈልጋችሁትን ኦፕን ማለት ነው። ማን የሚጠበቀው ከእናንተ እንደዚህ በስትሪክ ካስቀመጣችሁ በኋላ ከዛ ኦፕን ትሉታላችሁ ማለት ነው እናንተ። ከዛ ማስፋት ደግሞ ስትፈልጉ ዝም ብላችሁ ጫን ብላችሁ ትይዙት እንደዚህ ይመጣላችኋል። ከዛ እንደዚህ ዝም ብላችሁ ትይዙታላችሁ። ከዛ ኤክስ ሚሊዮን ሲመጣላችሁ ኤክስ ሚሊዮን መንካት ነው ማለት ነው ከእናንተ የሚጠበቀው። ከዛ እንደዚህ ሲመጣላችሁ ኤክስ ሚሊዮን ትነኩታላችሁ ማለት ነው። ከዛ እንደዚህ ይጠፋል ማለት ነው። አሁን አንዱ አፕሊኬሽን ማጥፋት ስትፈልጉ ዝም ብላችሁ ትይዙታላችሁ ማለት ነው እናንተ። ይቅርታ፣ ዝም ብላችሁ ትይዙት እንደዚህ ይመጣላችኋል። ከዛ እንደዚህ አድርጋችሁ ወደ አንድ ቦታ አምጣችሁ ዝም ብላችሁ ጫኑ ስትሉት እንደዚህ ይመጣላችኋል። ከዛ ኤክስ ምልክቱን አንዴ ትነካላችሁ ማለት ነው። አሁን ደግሞ ወደ ቀጣዩ አፕሊኬሽን ስንሄድ አፕሊኬሽኑ እዚህ ጋር እንደምታዩት እዚህ ጋር ይህኛው አፕሊኬሽን ነው። ጌስተር ሉክ ስክሪን ይላል። የአፕሊኬሽኑ ጥቅም ደግሞ ቀፎን የቀፎ ቁልፍ ለመቆለፍ ማለት ቀፎ በፊርሚያ ወይም ደግሞ በስም ምናምን በስማችሁ መቆለፍ ከፈለጋችሁ በዚህ አፕሊኬሽን መጠቀም ትችላላችሁ ማለት ነው። ይህ አፕሊኬሽን የ2018 አብዴት የተደረገው አፕሊኬሽን ነው። ልክ አፕሊኬሽን ዳውንሎድ አድርጋችሁ ሲጨርሱ ኦፕን ትሉታላችሁ። ልክ ኦፕን ትሉት እንደዚህ ይመጣላችኋል። ከዛ እዚህ ጋር ክሬት ጋስተር የምንሆን እሱን አንዴ ትንኩታላችሁ። ከዛ እዚህ ቦታ ላይ የምትፈልጉትን ነገር ወይ ፊርሚያ ወይም ደግሞ ስማችሁን መጻፍ ስላላችሁ ማለት ነው። አሁን ለምሳሌ እዚህ ጋር ስሜን ጻፍኩኝ ማለት ነው። እኔ ለምሳሌ ስሜን ጻፍኩ ማለት ነው። አሁን እንዲህ ከሰጣችሁት በኋላ እዚህ ጋር ምንድን መሰላችሁ ሬዲዮ ይችላል። አሁን ደግማችሁ ራሱን ትጽፉታላችሁ ማለት ነው። ስሙን መጀመሪያ የሰጣችሁትን ደግማችሁ ትጽፉታላችሁ ማለት ነው። አሁን መጀመሪያ ዩን ያልኩት አሁንም ራሱን ዩ እለዋለሁ ማለት ነው። ከዛ እንደዚህ ይመጣላችኋል ማለት ነው። ከዛ ያው እንደዚህ ወደ ጎን ያደርጋችኋላችሁ። ከዛ እዚህ ጋር ክሬት ፓስፖርት የሚል ይመጣላችኋል። እሱን ትነኩታላችሁ ማለት ነው። ከዛ እዚህ ጋር መጠባበቂያ የመጀመሪያው ፓስፖርት ቢጠፋባችሁ በዚህ አፕሊኬሽን በዚህ ቁጥር መመለስ ስላላችሁ ማለት ነው። አሁን ለምሳሌ 1 2 3 4 አሁን ደግማችሁ ሰጥታችሁ 1 2 3 4 እናንተ ግን የፈለጋችሁን ቁጥር መሰረት ስላላችሁ ማይጠፋባችሁ ማለት ነው። ከዛ እዚህ ጋር በመጨረሻም ኦኬ ትሉታላችሁ ማለት ነው። ከዛ እዚህ ጋር ኖቲፊኬሽን አክሰስ ይላል ፍቃድ ይጠይቃችኋል ማለት ነው። ቀፎን በራሱ እንዲቆልፍ ማለት ነው። እናንተ እዚህ ጋር ከዛ እዚህ ቦታ ላይ ኦፕን ትሉታላችሁ። እዚህ ቦታ ላይ ትከፍቷላችሁ ማለት ነው። የራሱ ማለት ይቅርታ
እዚች ቦታ ላይ ጓስተር የሚለው ላይ እዚህ ሉክ ላይ ትከፍታላችሁ ማለት ነው። ሼር ባዶ ቦታ ላይ እዚህ ቦታ ኦፕን ትሉታላችሁ። ከዛ እዚህ ጋር ኦኬ ትሉታላችሁ ማለት ነው። ከዛ በቃ ጨርሳችሁ ወደ አለ ትመለሳላችሁ ማለት ነው። ከዛ እንደዚህ ይመጣላችኋል። ግን ያው አንድ የዘለልኩት ነገር አለ። ቪዲዮን አፕሊኬሽኑ ስቀርጽ አያሳይም ለዛ ነው። እና አንድ ስቴፕ ዘል ያለው ስቴፑም ስታርት ሚል አለ። ወደ ጎን እንደዚህ ወደ ጎን አድርጋችሁ ስታርት ሚል ይመጣላችኋል። አፕሊኬሽኑ ደግማችሁ ኦፕን ስትሉት ማለት ነው። ከዛ ስታርት ትሉታላችሁ። ከዛ ወደዚህ እንደዚህ ይገባላችኋል ማለት ነው። ከዛ እንደዚህ ከገባላችሁ በኋላ በቃ ከዛ ወጥታችሁ ቁልፋችሁ መጠቀም ነው ማለት ነው። አሁን ለምሳሌ ይኸው ቆለፉት ቀፎውን እንዲቆልፉ ይሉ ከዛ እዚህ ቦታው ላይ እዚህ ባዶ ቦታው ላይ እዚህ ቦታ ላይ ማለት ነው። ከዛ እዚህ ጋር ያን የሰጣችሁትን ስም ሰጥቷላችሁ ማለት ነው። ከዛ እዚህ ጋር ዩን የሰጠሁት ዩ ሰጠዋለሁ ማለት ነው። አያችሁ እንደምታዩት ቁልፉ እንደዚህ በዚህ እንደዚህ ያደረጋችሁ መጠቀም ትችላላችሁ ማለት ነው። እዚህ ጋር አሁን መጀመሪያ ዩን የሰጠሁት እንደዚህ መጠቀም ትችላለህ ማለት ነው። ከዛ እቺ የቁልፍ ምልክቷን አንዴ ትነካታላችሁ። ከዛ ስለመቆለፍ ማለት ነው ስጨርሱ ትቆልፉታላችሁ ማለት ነው። የቁልፍ ምልክቷን ስነኳት እንደዚህ ይመጣላችኋል ማለት ነው። ከዛ እዚህ ቦታው ላይ እዚህ ባዶ ቦታው ላይ እዚህ ከስር ያለችው ላይ እሱ ላይ ወዩ ብላችሁ ትጽፋላችሁ ማለት ነው። ዩ አማቴ መጀመሪያ የሰጣችሁትን ፓስወርዱን ሰጥቷላችሁ ማለት ነው። ካልሆነ ደግሞ እቺ የቀስት ምልክቷን እዚህ ቦታ ላይ እሷን አንዴ ትነኩና በሰፊው ይመጣላችኋል ማለት ነው። ከዛ እዚህ ባዶ ቦታ ላይ ዩ ብላችሁ የራሳችሁን የሰጣችሁን ፓስወርድ ጽፋላችሁ ማለት ነው። ይህኛው አፕሊኬሽን ይህን ይመስላል። በጣም አሪፍ አፕሊኬሽን እንደሆነ ገምታለሁ። ሰብስክራይብ፣ ላይክ ማድረጋችሁ እንዳትረሱ ኮመንት። እና ቀጣይ ደግሞ ወደ ቀጣዩ አፕሊኬሽን ስንሄድ ደግሞ እዚህ ጋር እንደምታዩት እዚህ ቦታ ላይ እንደምታዩት ድሮን ዶይ ላለ አፕሊኬሽን እሱን አንዴ ተከፍቷላችሁ ዳውንሎድ አድርጋችሁ ጨርሱ። አፕሊኬሽን ዳውንሎድ ለማድረግ ዲስክሪፕሽን ስር ላይ አስቀምጥላችኋለሁ። ከዛ አፕሊኬሽን ኦፕን ስትሉት እንደዚህ ይመጣላችሁ ማለት ነው። እና አፕሊኬሽኑ ጥቅሙ እንትኖች ዌል ፔፐሮች ማለት ዌል ይቅርታ ዌል ፔፐር አልኩኝ ላውንቾች አፕል ላውንቾች እዚህ ላይ ማንኛውን አፕሊኬሽን አፕል ላውንቾች እዚህ ውስጥ ይገኙላችኋል። ከዛ እየመረጣችሁ አፕሊኬሽኑን አፖቹን ዳውንሎድ ማድረግ ትችላላችሁ ማለት ነው። ከዛ እዚህ ጋር ሶስት ነጠጣቧን እዚህ ዳጃዋን አንዴ ትነኳታላችሁ እሷን። ከዛ እዚህ ጋር አፕ የሚለው ላይ መታችሁ እዚህ ቦታ ላይ አፕ የሚለው ላይ ትገባላችሁ። አፕ ላይ የሚለው ላይ ስገቡ ራሱ ይመጣላችኋል፣ ይደርድርላችኋል ማለት ነው። ያው እንደምታዩት እንደዚህ ያስቀምጥላችኋል። ከዛ እየመረጣችሁ ዳውሎ ማድረግ ነው ማለት ነው። እነዚህ አሪፍ አሪፍ እንትኖች ላውንቾች ናቸው ማለት ስልክ ማሳመሪያ ማለት ነው ላውንቾች። ከዛ እንደዚህ እየመረጣችሁ የፈለጋችሁትን ላውንች ዳውሎ ማድረግ ስላላችሁ ማለት ነው። በጣም አሪፍ አሪፍ ላውንቾች ናቸው። ልክ ዳውሎድ ማድረግ ስፈልጉ አንደኛው ላውንች አንዴ ትነኩታላችሁ ማለት ነው። ዳውሎድ ማድረግ ስፈልጉ ከዛ እዚህ ጋር ኢንስታል ሚል ይመጣላችኋል። ከዛ ኢንስታል ትርጉታላችሁ ማለት ነው እናንተ። ከዛ ወደ ጉግል ፕሌይ አሁን እንደዚህ ይመጣላችኋል። ፕሌይ ወደ ፕሌይ ስቶሪ ሄዶ እናንተ ፕሌይ ስቶሪ ላይ ሄዶ ዳውሎድ ያደርግላችኋል ማለት ነው። ይህም አፕሊኬሽን ካላችሁ በዚህም አፕሊኬሽን ማውረድ ትችላላችሁ። በፈለጋችሁ ለማውረድ ትችላላችሁ። ከዛ ፕሌይ ስቶሪን ትርጉታላችሁ ማለት ነው። ዳውሎድ ማድረግ ስፈልጉ አፕሊኬሽኑ አሁን ዋይፋይ ስለዘጋው ዳውሎድ ማድረግ አልችልም ማለት ነው። እና በዚህ አጋጣሚ ኢንስታል ትሉታላችሁ ማለት ነው። ልክ እንደመጣላችሁ ልክ አሁን አፕሊኬሽኑ ላይ ትመለሳላችሁ። ከዛ እዚህ አሁን እዛው ትመለሱና ደግሞ ዳዳሽ ምጠዋን ስነኳት እዚህ ጋር ዌል ፔፐር የሚል ይመጣላችኋል። እዚህ ቦታ ላይ ይቅርታ፣ እዚህ ቦታ ላይ ዌል ፔፐር የሚል ይመጣላችኋል። እሱን አይነት ትነኩታላችሁ። ዌል ፔፐር ደግሞ ያው ፒክቸሮች ማለት ነው። በጣም ጥራት ያላቸው ፒክቸሮች በመንካት ይህን ቦታ በመንካት ወይ በመንካት ያው እዚህ ላይ ይመጣላችኋል ማለት ነው። እየመረጣችሁ ዳውሎድ ማድረግ ስላላችሁ ማለት ነው። ዋይፋይ ስለዘጋው ለዛ ነው የሚያሳይኝ። አንዱን መረጣችሁ ስትጨርሱ ትነኩታላችሁ። ከዛ እንዲህ ከነካችሁት በኋላ ከስር እዚህ ቦታው ላይ ያው ነው ቦታ ላይ ቆሽ አንዴ እንዲህ ትነኩታላችሁ። ዝም ብላችሁ ትነኩታላችሁ ይህን። ከዛ እንደዚህ ይመጣላችኋል። እንደዚህ ይመጣላችሁ። እዚህ የዳውንሎድ ምልክት የቀሱ ወደታች የቀሱ ምልክቷን አንዴ ትነኳታላችሁ ማለት ነው፣ ፒክቸሩን ዳውንሎድ ለማድረግ ከላይ። ከዛ እዚህ ከላይ እንደዚህ ስታወርዱት ወደታች ስታወርዱት አሁን እዚህ ቦታ ላይ ዳውንሎድ ማድረግ ይመጣላችኋል ማለት ነው። አሁን ዋይፋይ ስለዘጋው ለዛ ነው። አሁን እዚህ ጋር ያያችሁት ዳውንሎድ ዌል ፔፐር ይላል ማለት ነው። ከዛ ወደ ኋላ ተመልሳችሁ አሁን መርጣችሁ ማለት ነው ዳውንሎድ የምታደርጉት። ያው ልክ እንዳሳየዋችሁ እዚህ ዌል ፔፐሮች ላይ ያው የነካሽ ዳውሎድ ማድረግ ስላላችሁ ማለት ነው። አሁን ማንኛውም ቆይ ስለማሳመን ያህል ዋይፋይ ከፍቼ ላሳያችሁ ማለት ነው። ልክ ዋይፋይ ነው ከፍታችሁ ወይ ዳታ ከፍታችሁ ልክ እንደገባችሁ እዚህ አፕሊኬሽን ላይ እንደዚህ ይመጣላችሁ። አፕሊኬሽን ዌል ፔፐሮች እንደዚህ ይመጡላችኋል። ዌል ፔፐሮችን እየነካችሁ ዳውሎድ ማድረግ ስላላችሁ ማለት ነው። አሁን ለምሳሌ እችኛውን ፎቶ ወይም ደግሞ ዌል ፔፐር ማውረድ ፈለግኩ። እሱን አንዴ ትነኩታላችሁ። በጣም ጥራት ያላቸው ዌል ፔፐሮች ናቸው። ስክሪን ሴፍ ሆና ማድረግ ስላላችሁ ማለት ነው። ከዛ ይህን እንዲህ ሲያመጣላችሁ በተለይ ያመጣላችኋል። ከዛ የዳውንሎድ ምልክቷን አንዴ ትነኳታላችሁ ማለት ነው።
ከዛ ጋለሪ ላይ ቀመጣላችኋል ማለት ነው። የዛሬ ቪዲዮ አሪፍ እንደነበረ ገምታለሁ ጓደኞቼ። ከተመቻችሁ ላይክ ኮሜንት ጻፉልኝ እና ሰብስክራይብ ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ቻው ጓደኞቼ።